عن أبي رقية رضي الله عنه أن النبي صلى الله عليه وسلم قال: الدين النصيحة. قلنا: لمن؟ قال: لله ولكتابه ولرسوله ولأئمة المسلمين وعامتهم. رواه مسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، يتكبراتشو ود وندموش أباتوش اندي ومهتوش إن شاء الله ببالفو تمرتاتش اللاي سننقا قربتي نبرنو مندنو بنبي صلى الله عليه وسلم كتور ومرت حديثوش مكاكل اتق الله حيث ما كنت يميلون مندنو ملكتو تقوى مالت من مالتنا يميلون የተወሰነ ማብራሪያዎች ከሰለፎችም ደግሞ ምንድነው ተቋ ማለት ምንድነው የሚለውን ለማየት ሞክረን ነበር ማለት ነው። እነዚሁም ደግሞ አህሉ ተቋ አላህ Subhanahu Wa Ta'ala ፍራቻ ያላቸው ሰዎች በጥሩ ሁኔታ ላይ እንዳሉ በዚህ በዱንያም የተሳካ ህይወት አኺራም ደግሞ ጀነት ወራሾች እንደሚሆኑ ነው። ስለዚህ ተቋ ሁሌ ማስፈልጋጊ ነው፣ በጣም ወሳኝ ነገር ነው። ኮንጀል ራስን ማራቅ በጣም ለነርቀው ይገባል ማለት ራሳችን ጥቅም ነው ማለት ነው። አላህ ምንም ይጠቀመው ነገር የለም እኛ ከወንጀል ራቀን አራቀን። እንደዚሁም ደግሞ አላህን ታዘዝን አልታዘዝን አላህ Subhanahu Wa Ta'ala የሚጠቀመው ምንም አይነት ጥቅም የለም። እኛ سنስተካከል ጥቅሙ ለራሳችን ነው። እኛ ደግሞ ያልተስተካከለንና መስመር ከለቀቀን ደግሞ ጉዳቱ ለራሳችን ነው ማለት ነው። እዚ ወንጀልን መራቅ አለብን። ወንጀል ከባድ ነገር ነው፣ አላህን መፍራት አለብን ነው። ሻኢሩ ምን ይላል? خلي الذنوب صغيرها وكبيرها ذاك التقى واصنع كماشي فوق عرض الشوك يحذر ما يرى لا تحقرن صغيرة إن الجبال من الحصى. تملكت انجدي ወንጀልን ሁሉ ራቅ ተው። ትንሹንም ትልቁንም እቺ ትንሽናት ትንሽናት ይያልካ ትዳፈር። ትልቁንም ትንሹንም ወንጀል አላህን ወንጀል አቁም። ለከ በሾካማ መንገድ እንደሚሄድ ሰው ማለት ነው። እንዴት ነው ሾካማ የሆነ መንገድ በሚሄድበት ሰዓት እየተጠነቀቀ ነው አይደል እንዴ? ተቋ ማለት ያ ነው። በቃ በዛ መልኩ መጠንቀቅ ማለት ነው። لا تحقرن صغيرة ትንሽ ናት ብለህ አትናቅ። ان الجبال من الحصى ايه متታዩ ትልቅ ተራራ ምትለው ኪሊማንጃሮ ትላለ ምናምን ተራራ ትላል يعني ከምን ትርቅም የትንንሽ ጠጠሮች እኮ ትርቅም ነው። ስለዚህ ቀስ ያለ ሰው ልጅ ምን ይሆናል? ዛሬ አንድ ወንጀል ሲሰራ ነገ አንድ ልቡ እየደነደነ እየተዳፈረ ይሄድና ትልቅ አደጋ ላይ ሊወድቅ ስለሚችል ወንጀል ትንሽ ናት ብላ ተብሎ አይናቀ ማለት ነው። ስለዚህ በሌላም አባባል አንዱ ሻዒር እንዳለው አንድ ሰው የተቋ ሊባስ ያልተላበሰ ከሆነ ያን ሊባስ የሌለው ከሆነ እሱ በቃ يعني ምን ሆኗል? እርቃኑን እንደሚሄድ ሰው ነው። ምንም እንኳን ልብስ ቢኖረውም ማለት ነው። ለምን وخير لباس المرء طاعة ربه ولا خير في من كان لله عاصيا እንዳለው ነው ማለት ነው። ያ አንድ ሰው ምርጥ ልብሱ የሚባለው ምንድነው? አላህን Subhanahu Wa Ta'ala መገዛቱ ነው። ዋናው ካባው ማለት የውስጣዊ ልብሱ ማዕናዊ የሆነ ልብሱ አላህን Subhanahu Wa Ta'ala መፍራት ነው። ምንም ኸይር የለም ለአላህ Subhanahu Wa Ta'ala ምን የሚያደርግ የሚያምጽ የሆነ ሰው ሲል ያስቀምጣል ማለት ነው። وقال الحسن البصري رحمه الله تبارك وتعالى حسن البصري من يلالو ما زالت التقوى بالمتقين تقوى يميبالو نجر متقوتشن كمادرق التوقدم حتى تركوا كثيرا من الحلال مخافة الوقوع في الحرام
ብዙ ሐላል የሆኑ የተፈቀዱ ነገሮችን ሁሉ እስከመተው እንዲደርሱ አድርጓቸዋል ማለት ነው። ሐራም ላይ ልንወርቅ እንችላለን። ይሄን ነገር ያባዛ ነው ከሆነ ጭራሽ ወደ ሐራም ላይ ልንሄድ እንችላለን ብለው حتى حلال يهونو بزو حلال يهونو نغاروش نكوان يتفكدو نغاروش نكوان سيابزو يهيدو بتونيتا اندال متقوش اندزا اندار رغاتشو ياسكمتا المالتنو سلزي الله سبحانه وتعالى بتقوام زوريا بزو بوتا كولت متو همسا بوتا بلاي الله سبحانه وتعالى سلا تقوى أوسطونا المالتنو إن الله المفرات اللبن كما قال ربنا جل وعلا يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون ان انت امانيوچو يلال الله رب العزه والجلال ان انت يامناچو سوچو اتقوا الله الله سبحانه وتعالى فروت ولتنظر نفس ما قدمت لغد نفس تستولت ملكت لنغا ياسقدمچو لنغا يازچون الله سبحانه وتعالى نغا بلو يترو بزي اغاطامي لنقو يميجباو ነገ ብሎ ጠርቶታል። አኺራን የነገ ህይወት ነገ ብሎታል። ለምን ኩሉ አቲን ቀሪብ የሚመጣ ነገር ሁሉ ቀርብ ነው ማለት ነው። እና የዚህ የዱንያ ህይወት አጭር ነው። አኺራ ዘላለማዊ ህይወት አለ። ሰው ለጃኒ ወይ ኪሳራ ነው ወይ ጀሃነም ነው የሚገጥመው ወይ ጀነት ነው የሚገጥመውና ለዛን ቀን ነፍስ ያስቀደመችውን ትመልከት ለነገ። ወተቁላህ አሁንም አላህ ወተቁላህ ደገመ ሁለቴ አላህን ፍሩ ኢንላሁ ኸቢሩ ቢማ ተዓመሉን አላህ ሱብሃነሁ ወተዓላ በምትሰሩት እኮ ውስጥ አዋቂ ሆነ ጌታ ነው። ምትሰሩትን ሁሉ ነገር ጠንቅቆ ያውቃል። لا تخفى عليه خافية በአላህ ላይ ምን ይሸሸግበታል ምን ይደበቅበታል ሁሉ ነገር ያውቃልና አላህን ሱብሃነሁ ወተዓላ በጣም አጥብቀን ልንፈራ እንደሚገባ ያሳየናል ማለት ነው። እና በብዙ ቦታ ላይ አላህ ሱብሃነሁ ወተዓላ እንደዚህ ተደጋግሞ ያመጣዋል። ለምሳሌ ያክል ليس على الذين آمنوا وعملوا الصالحات جناح فيما طعموا إذا ما اتقوا وآمنوا وعملوا الصالحات ثم اتقوا وآمنوا ثم اتقوا ሶስቴ ደጋግሞ እዚህ ላይ ስለ ተቋው ወርቷል ማለት وأحسنوا والله يحب المحسنين ተመልከት እንግዲህ ስለዚህ ايه ነው ተቋ ያሰለ متقون አላህን የሚፈሩ ሰዎች አላህ ወዳጆች ናቸው። አላህ ይወዳቸዋል። አላህ ውድ ወዳጆቹ ናቸው ማለት የሱ ወዳጆች ናቸው አህባቦች ናቸው። ወሊ የሚባለው ማን ነው? እሱ እነተኛ ወሊ አላህ ወዳጅ ነው። አላህ ደግሞ ለዚህ መስፈርት ያስቀመጠው ለወሊነት መስፈርት ያስቀመጠው ነው መጋረጃ ውስጥ መቀመጥ ከዛ በኋላ የነገውን መፍረድ። የነገውን የሚያቅማን ነው ከአላህ በስተቀር አለ وما يعلم الغيب الا الله ከአላህ በስተቀር ማንም የሩቅ ሚስጥር አያቅም ማለት ነው። ታዲያ አንዳንድ ሰዎች ይፈርዳሉ እንትን ኪታብ ይገልጻሉ አዋቂ ናቸው ይባላሉ። እዛ አካባቢ እነዚህ ለያአላህ ወልዩ ሳይሆኑ የሸይጣን ወልዩ አለ ان اولياء الله لذيما الله سبحانه وتعالى يا الله وليوك مالت مانا تشيلا على اواجن قوال إن أولياء الله يا الله سبحانه وتعالى وداجوك لا خوف عليهم ولا هم يحزنون خوف يلباتهم تكازي يلباتهم يازنوا عيدلهم يمفروا عيدلهم الذين آمنوا وكانوا يتقون النسو من نزيا يمنوتنا الله سبحانه وتعالى يفروت ينبروتنا تشاو ታዲያ ለነሱ ምን አላቸው? በሁለቱም ሀገር ቆኖ ባኺራ ብቻ አይደለም لهم البشرى في الحياه الدنيا ለነሱ በቅርቢቷ ህይወትም በመጨረሻ ህይወትም በስራት አላቸው። لهم البشرى في الحياه الدنيا وفي الاخره ባኺራም ላይ لا تبديل لكلمات الله الله سبحانه وتعالى يا الله قالات ملوت يلاتم يعني ذلك كذا بهالا اون سيقمقم الله سبحانه وتعالى ملا ذلك هو الفوز العظيم يهرسو تعلق يونه ادل نو سيل الله سبحانه وتعالى ياسقمطال مالت نو فزي يا الله سبحانه وتعالى ميفرو سوت الله مندناچو وليوچ نو بالله يامنونا الله ان يميفرو سوت منم انكون كراما بايتايلاتچو مال كراما متايت شرط اي ለማለት ነው። ከራማ ሊታየላችሁ ይችላል ላይታየላችሁ ይችላል። ከእንደገና ደግሞ ከአላህ ሱብሃነሁ ወተዓላ ትልቅ ደረጃ ማዕረግ ያለው ሰው ማን ነው ከተባለ አላህን የሚፈራ ሰው ነው። كما قال ربنا جل وعلا ان اكرمكم عند الله اتقاكم ከእናንተ በላጫችሁ ማን ነው አላህ ዘንድ
ፈሪ አላህን የሚፈራ ነው ሲል ያስቀምጣሉ ማለት ነው። እንደዚሁም ነቢያችን ሰለላሁ ዐለይሂ ወሰለም في ايام التشريق يعني خطبه ባደረጉበት ጊዜ ሐጀት አልወዳ የመጨረሻ መሰናበቻ ሐጅ የሚባለው ላይ ምንድነው ያስተላለፉት መልእክት አለ። ያ አዩሃናስ እናንተ የሰው ልጆች ሆይ ጌታችሁ አንድ ነው፣ አባታችሁ አንድ ነው። አባታችሁ ማን ነው? አደም አላላ فضل للعربي على عجمي الا بالتقوى عرب عجم لاي منن بلطا يلوم ولا احمر على اسود ቀይ ከለር ያለው ከለሩ የሚያመር በጥቁር ላይ ምንም ብልጫ የለውም፣ ጥቁርም በቀይ ላይ ምንም ብልጫ የለውም። በምን ቢሆን እንጂ ኢላ ቢተቅዋ አላህን ሱብሃነሁ ወተዓላ በመፍራት ላይ ቢሆን እንጂ ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ያስተላለፉበት ሁኔታ አለ ማለት። ስለዚህ እስልምና ምንድነው? ከለር አያይም፣ ሀብት አያይም፣ ምን አያይም። ሰዎችን የሚያይበት ትልቅ ሚዛን ምንድነው? ተቅዋ፣ የአላህ ፍራቻ፣ የአላህ ሰው መሆን ማለት ነው። አቡ ለሀብ እንደምታውቁት ምን ነበረ? ያኒ ፊቱ ያብረቀረቅ ነበር እኮ ታ እንደው አቡ ለሀብ የተባለው በዛ ነው። አንድ ሱራ ወረደበት አልተባለም? በምን በመኮነን በመጥፎነቱ የጀሃነም እሳት ራት በመሆኑ። ቢላል ደግሞ ጥቁር ነበረ። አላህን በመፍራቱ የተለያየ አዛብ ሲደርስበት፣ የተለያየ ጥቃት ሲደርስበት አሐዱን አሐድ አንድ ብቻ ነው ማመልከው እያለ ሲናገር የነበረ ሰው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ያ ቢላል ከጀነት ከኔ ፊት ለፊት አይቻለሁ፣ ኮቴን ሰምቻለሁ አሉት ረሱል ሰለላሁ ዐለይሂ ወሰለም። በከለር ቢሆን ኖሮ ማን ይበልጥ ነበረ? አቡ ለሀብ ይበልጥ ነበረ በዝና በክብር በሀብት። እስላም ግን ትልቅ ቦታ የሚሰጠው ለተቅዋ ነው። ለዚህ ነው አላህ ስብሓነ ወተዓላ ኢነላሀ ላ የንዙሩ ኢላ ሱወሪኩም ወላ ኢላ አጅሳሚኩም ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም። አላህ እናንተ ተክለ ሰውነት ማማሩን እንደዚሁ ደግሞ ጡንቻችሁ ምናምን እንደዚሁ በታችሁን ላ የንዙሩ ኢላ ሱወሪኩም ወላኪን የንዙሩ ኢላ ቁሉቢኩም። የሚመለከተው ለምንድን ነው? ወደ ልባችሁ አዕማሊኩም ወደ ስራችሁ ነው ይላል። ስለዚህ የሰው ልጅ ትልቅ የሚያደርገው ምንድን ነው? የአላህ ፍራቸው ስራው ይሄ መሆኑ ሊታወቅ ይገባዋል ማለት ነው። እያንዳንዱ ሰው ተቋ ካለው አላህን የፈራ ከሆነ ትልቅ ደረጃ ከየትም ሀገር ይምጣ፣ ከኖርዝ ፖል ላይ የሚወረድ ከሰሜንም ይምጣ፣ ከደቡብም ይምጣ፣ ከቻይናም ይምጣ፣ ከየትም ሀገር ይምጣ ትልቅ ደረጃ አለው። ዛሬ ሰዎች በዘረኝነት እኮ ሊጨራረሱ ሂደ የኔ ዘር ተነካ ትልቁ ሀምቀ ምንድን እንዲህ ዘር ይነካል፣ አንዱ በአንዱ ላይ ያሾፋል፣ አንዱ በአንዱ ላይ እከሌ ሰድቦኛል ብሎ ደግሞ እሱም ደግሞ ሌላ ዘረኝነት ያንጸባረቃል። ይሄ ዘረኝነት ለምንድን ነው እንዲያረከው ሲባል እሱም ሰድቦኛ አደል እንዴ እንደዚህ አድርጎኛ አደል እንዴ ይላል። ያው ነው ታዲያ ያንን ታስተምረዋለህ ወይንስ በዛ ደግሞ ተያይዘ ቂም ተያይዘ አገር እስኪያልቅ ድረስ ይጠፋል? አላህን በመፍራት ነው ኢስላም ትልቅ ቦታ የሰጠው ማለት። ሰዎች የሚያስተሳስራቸው ተቅዋ ነው፣ የአላህ ፍራቻ ነው፣ ላኢላሀ ኢለላህ ነው። ይሄ ነው ከዚህ በተረፈ ደረጃም የሚያወጣቸው የተቅዋ ጉዳይ እንጂ ሌላ ነገር እንዳልሆነ ልንረዳ ይገባናል ማለት ነው። ለዚህም ነቢያችን ሰለላሁ ዐለይሂ ወሰለም ሌላ አሚርን በሚልኩበት አንድ አሚር አድርገው ጀይሽ የሆነ ሰራዊት ለጂሃድ በሚልኩበት ሰዓት ጊዜ በተቅዋ ይመክሩት ነበረ። በሙስሊሞች ጉዳይ አላህን እንዲፈራ እንደዚሁም በራሱም አላህን እንዲፈራ ይመክሩት ነበር። ሌሎችም ሰለፎቻችን በዚህ ላይ አላህን በመፍራት ላይ ይመካከሩ እንደነበሩ ብዙ ነገሮችን ማንሳት ይቻላል። እንግዲህ ኢንሻአላህ አላህ ሱብሓነሁ ወተዓላ እውነተኛ የሱ ፈሪሃ አላህ ከሚባሉ ባሪያዎቹ አላህ ያደርገን። ያው በቀጣይ ኢንሻአላህ ርቃችሁ አትሂዱ፣ ከዚሁ ጋር ተያያዥነት ያላቸውን ነጥቦች እናነሳለን። አላህ ሱብሓነሁ ወተዓላ እውነተኛ እሱን ከሚፈሩ ሰዎች ያደርገን። ወሰለላሁ ወሰለም ዐላ ነቢና ሙሐመድ። ያ አዩሃ ለዚነ አመኑ ተቁላህ ሐቀ ቱቃቲህ ولا تموتن إلا وأنتم مسلمون قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين نصيحتي إسلام يوكت له اللوم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد يتكبراتو تاداميو تشاچن ياو تاملسن متنان قدم سنانا سوي نبرو يتقوا رس ياو اونم يقتلنبت نو ياندانداچن الله كمي فرو سوچ ادرغننا تاريا هي تقوا ليلاو دغمو تقمو مندنو بدنيام
ተድላ ያለው ህይወት ለመኖር ከራማ ትልቅ ክብር እንዲኖር የሚያደርግ ነው። እንደዚሁም ደግሞ የተለያዩ መስዋዕቦች፣ ችግሮች የሚመጣው አደጋዎች፣ ፈተናዎች የሚመጡት ሰዎች አላህን መፍራት ሲያቆሙ እኮ ነው አይደል? የተለያዩ መከራዎች፣ የኑሮ ውድነት፣ ቫት ጨመረ፣ ኑሮ አበደ፣ እንደዚህ ሆነ፣ ጤፍ እንደዚህ ገባ፣ እንደዚህ ልጆች ማስተማር አልቻልንም፣ ይሄ ሁሉ የተለያየ ህመም፣ የህመም በብዛት ምናምን ምትለው ሁሉ ሰዎች አላህ ስብሓነ ወተዓላን መፍራት ሲያቆሙ አላህ በተለያየ አይነት በዚህ በዱንያም ላይ ይቀጣቸዋል ማለት ነው። ነገር ግን አላህን የፈሩ ከሆነ አላህ ስብሓነ ወተዓላ ነገሮችን እንደሚያስተካክል የጠቆመበት አያ አለ። ከማ ቃለ ረቡና ጀለ ወዓላ ከማ ፊ ሱረት ልአዕራፍ ወለው አነ አህለ ልቁራ آمنوا واتقوا لفتحنا عليهم بركات من السماء والأرض ولكن كذبوا فأخذناهم بما كانوا يكسبون. الله سبحانه وتعالى جل جلاله وتقدست صفاته وأسماؤه من إلى البت تكبر وقالوا يكتموا سوت يعني بامنوا بتتنككوا نورو በነሱ ላይ ከሰማይ አላህ ሱብሓነሁ ወተዓላ ከሰማይ ከመደረም ያኒ በረከቶችን ምን ባደረገላቸው ነበር? ባንባባላቸው ነበር፣ ባወረደላቸው ነበር። ነገር ግን አላህን ሱብሓነሁ ወተዓላ አስተባበሉ። ነገር ግን አላህን ሱብሓነሁ ወተዓላ አስተባበሩ። አላህ ሱብሓነሁ ወተዓላ ይሰሩት በነበሩት ኃጢያትም ያዛቸው። ኃጢያት ሲበዛ፣ ወንጀል ሲበዛ አላህን መፍራት ሰዎች ሲያቆሙ አላህ ይቀጣቸዋል። በዚህ ዱንያ ላይ ትላንትና የነበረው ሁኔታና ዛሬ አንድ አይደለም። ምናልባት ሰዎች በአለማዊ የተለያየ ያኒ ቴክኖሎጂ ሰልጥነው ሊሆን ይችላል። ግን የተለያዩ ጭንቀቶች፣ አደጋዎች፣ በከራዎች፣ በሽታዎች፣ ትላንት ማንሰማቸው በሽታዎች፣ የተለያዩ አደጋዎች የመጡት ለምንድን ነው? ሰው ሐራምን መዳፈር ጀመረ። እያንዳንዱ ሰው ያኔ አላህን ረሳ። ሱብሓነሁ ወተዓላ እሱን ቢፈራ ወደ እሱ ቢመለስ አላህ ሱብሓነሁ ወተዓላ ዝናቡንም ያወርደዋል። አንዳንዴ ዝናቡን ሲይዘው ማን ያወርደዋል? ሰዎች ከእንደገና ይቅር በለን አትፈተናል ብለው ስቲስቃ ሲወጡ ዝናቡን ያወርደዋል። ከእንደገና ሙስሊሞቹ፣ ተቅዮቹ፣ ሳሊሖቹ ይቅር በለን ብለው አልቅሰው ወደ አላህ ሲቃረቡ አላህ ስብሓነሁ ወተዓላ ዝናቡን ያወርደዋል ማለት ነው። ስለዚህ የኑሮም መወደድ በለው ሌላም በለው ጦርነትም በለው ምንም በለው የሚመጣው ምንድን ነው? ሰዎች አላህን ስብሓነሁ ወተዓላ መፍራት ባቆሙ ጊዜ አላህ ስብሓነሁ ወተዓላ በተለያየ አይነት ቅጣት እንደሚቀጣቸው ያሳየናል ማለት ነው። ሌላ ይሄ ከተቋ ጋር በተያያዘ ታዲያ ብዙ ነገሮች አሉ። ግን ይቺ ሀዲስ የተወሰነውን ነገር ካልን በኋላ አሁን ኢተቂላህ ሲባል ሰው ልጅ በተለይ ኢተቂላህ የምትለው ቃል ትልቅ የሆነች ማስጠንቀቂያ የሆነች ኢተቂላህ ሐይሱማ ኩንተ ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ምን ማለታቸው? የትም ቦታ ሆነ በማንኛውም ጊዜ በማንኛውም ቦታ ሆነ አላህን ፍራው። ዛሬ አሁን ሰው ቻይና ሲሄድ አላህን መፍራት ያቆማል። ማንም በቃ አላየኝም፣ ሚስት የለችም፣ ከዛ ይማግጣል፣ ሐራም ይሰራ እንደፈለገ ይሆናል። ጠይብ ቱርክ ሲሄድ ይረሳል። ከዚህ ቶ አዳማ ምናምን ሲወጣ መስጂድ ላይ ሲቅለሰለስ የነበረው ሰውዬ አላህን ፈርቷልና የምትለው የነበረው ሰውዬ ልክ ከዚህ ሲያልፍ ማንም አላየኝም። የትም ቦታ ሆነ አላህን ፍራ። እዚህም ሆንክ አዲስ አበባ ሆንክ ቤትም ሆንክ የትም ሆንክ ትምህርት ቤትም ሆንክ ካምፓስም ሆንክ ካምፓስ ሲሆን አሁን ሰውየው ይረሳል አላህን። ከዚህ የሆነ አንድ ኪሎ ሜትር የተወሰነ ኪሎ ሜትር ሲርቅ አባት የለም እናት የለችም፣ አላህ ያይሃል። ረቡል ዒዘት ወልጀላል ይከታተልሃል። የትም አታመልጥም። በማንኛውም ጊዜ ቦታ አላህ ስብሓነ ወተዓላ ሊፈራ ይገባል። በአጋጣሚ ሰው ልጅ ደግሞ አላህን ፍራ ሲለው አንዳንድ ሰው አላህን ፍራ ስትለው ለምን አላህን አትፍራ እንዳልከው የሚሆን ሰው አለ። አላህን ፍራ ተው፣ ማዕሲያ አትስራ፣ ከሴት ጋር አትሂድ፣ አትባልግ፣ ማዕሲያ አትስራ ስትለው በቃ አላህን አትፍራ እንዳልከው። አኸዘቱ ልዒዘቱ ቢልእስም ወኢዛ ቂለ ለሁ ተቂላህ አኸዘቱ ልዒዘቱ ቢልእስም ፈሐስቡሁ ጀሃነም ወቢእሰ ልሚሃድ። እንደዚህ አይነቱ ሰው ወላሂ ጀሃነም በቂው ናት ይላል አላህ ስብሓነሁ ወተዓላ። ተቂላህ ሲባል አላህን መፍራት ሳሌዎቹን እኮ አስደነግጣል። ይቃል አላህን ፍራ ሲባል ይደነግጣል። ታውቃላችሁ አስሓቡ ልጋር ብዙ ጊዜ የሰማችሁት ቂሳ ነው። እሷን ብቻ አንዱን ለመጠቆም ያክል ያ ያኒ ሶስቱ ሰዎች ጋር ውስጥ ማለት ዋሻ ውስጥ ገብተው ያኒ የሆነ ትልቅ ማነው ረፍዶባቸው በረሃ ላይ ከዛ በኋላ ዝናብ እየዘነበ ወደ አንድ ዋሻ ሲጠጉ አንድ ቋጥኝ ድንጋይ ከየት መጣ ሳይባል መቶ ግጥም አደረገው ማለት ነው። ዋሻው በእጅ የሚገፋ አይደለም። ምንም አይነት ነገር የለም። መላ የለም። ምን ያደርጉ እነዚህ ሰዎች? ሞባይል እንዳይደውሉ ሞባይል የለም። ምን የለ ስለዚህ የሰራነውን ስራ እስቲ ዛሬ ለአላህ ብለን የሰራነው ስራ ካለ ያኒ አላህን በመለመን በዛ ስራችን ይሁንብን ብለው
አንደኛው ከዛ ውስጥ ምንድነው ያጎቴ ልጅ ነበረች ይላል። በጣም ወዳት ነበር ወንድ ልጅ ሴት ልጅን ከመወደው አብልጭ በጣም ወዳት ነበርና ለሐራም ፈለጓ ልጅት አፊፍ ነበረች ጠበቅ ነበረች አላህን ወጥራ ነበረችና ይሄንን በፈጽሞ አላደርገ ማለት ያው አከለታት አንድ ቀን ረሃብ ምናምን ችግር መጣባትና ገንዘብ ፈልጋ መጣ ገንዘብ ጠየቀች። አይ ዘን ያልኩሽን ነገር ካላስተካከልሽ ይሄን ገንዘብ አልሰጥሽም አልኳት ይላል። ከዛ በኋላ እሷ ያው አፊፍ ስለነበረች ይሄን ነገር ወዳው ሳይሆን ይሄንን ነገር ለማድረግ ተገዳ። ከዛ በኋላ መጨረሻ ላይ አሁንም ዳዕዋን አልተወችም። ኢተቂላህ ያ ሃዳ አላህን ፍራ ያለ አግባብ ያለ ሐቅ መጥፎ ነገር አትስራ ስትለው ከዛ ነገር ላይ በሷና በሱ መካከል ምንም አይነት ለይ ነገር ሳይኖር በዚያ ሻህዋ በጣም ከፍተኛ ደረጃ በሚደርስ ኢተቂላህ ሲባል ከዛ ነገር ተነሳው። እውነት ላንተ ይሄንን ነገር ሰርቼ ከሆነ ካለንበት ጭንቀት አውጣን አለ። ከዛ አላህ ሱብሃነሁ ወተዓላ አላወጣቸውም ከጭንቀቱ ነፃ አልወጡ። ስለዚህ ተቅዋ በጣም ወሳኝና አንገብጋቢ። አንድ ሰው አላህን ፍራ ካለ የሆነ ማዕሲያ ላይ ካለ አላህን ልትፈራ ይገባል፣ ልትጠነቀቅ ይገባል፣ ልትመለስ ይገባል እንጂ ምን አገባ አንተ የኔ ወኪል ነህ እንዴ አንተ አላህ ለኔ ልኳል እንዴ ዘር በል እባክህን ራስህን ተመልከት አትበል። አንድ ወንድም ተጨንቆ አንተ መጥፎ ስትሰራ ከመከረ ወዲያውኑ በዚህ ልትመከር ይገባል። ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ምክር ነው። ኢተቂላህ ሐይሱማ ኩንተ፣ የትም ቦታ ሆነ አላህን ሱብሓነሁ ወተዓላ ልትፈራው ይገባል። ታዲያ ተቅዋ ከሚያስገኘው ሰመራዎች ፍሬዎች መካከል የተወሰኑትን ኢንሻአላህ እናያለን። አንደኛ የአላህ ሱብሓነሁ ወተዓላ መዕያ ከእሱ ጋር ይሆናል፣ አላህ አብሮት ይሆናል። በምንድን ነው አላህ ከእሱ ጋር የሚሆነው? ቢነስር ድል እንዲነሳ ያደርገዋል። ሰውየውን አላህ እሱን ይጠብቀዋል ከጠጣቶቹ ከተንኮል ከተለያየ አደጋ ሙሲባ ይራ። እንደዚሁም ደግሞ ያግዘዋል አላህ ሱብሓነሁ ወተዓላ። ወልሙሕብ አላህ ሱብሓነሁ ወተዓላ ይወደዋል። እንደዚሁም ደግሞ አንድን ነገር ትክክለኛውን ነገር እንዲገጠም አላህ ሱብሓነሁ ወተዓላ ያደርገዋል። ይሄ መንቀባ ይሄ ደረጃ ያኒ ለሙተቆች ይሄ ብቻ ቢኖር በቂ ነው አይደለም፣ ወላሂ በቂ ነው ማለት ነው። አላህን መፍራት ሞኝ አያስብልም። ዛሬ ሰዎች አላህን የሚፈራ ሰው ሲያዩ ተውባክሱ እኮ አቅሙ አላቀር እኮ ነው፣ ዝም ብሎ እኮ ነው መስጂድ ምናምን እያለ ዝም ብሎ ጊዜውን የሚገል ነው። እሱ ደግሞ እንደ አራዳ በጣም ጎበዝ እንደሆነ ምናምን ምንድን ነው የሚያደርገው ሲት አላህን አይፈራም፣ የአላህን ትእዛዝ አያከብርም፣ ክልከላውን አይከለከልም፣ ኸምር ይጠጣል፣ ዚና ይሰራል፣ የተለያዩ ማዕሲያዎች ይሰራል። እሱ እንደ ትልቅ ደረጃ እንደደረሰ ያደርጋል ማለት ነው። ነገር ግን ያኒ ሙተቅ የሆነ ሰው ትልቅ ደረጃ አለው ማለት ነው። በዱንያም በአኺራም ትልቅ የሆነ ተድላ አለው ማለት ነው። በዚህ የአላህ ስብሓነ ወተዓላ መዕያ የአላህ መዕያ ካንተ ጋር ካለ አላህ ስብሓነ ወተዓላ የሚያግዝህ ከሆነ የሚጠብቅህ ከሆነ ከዚህ የበለጠ ነገር ምን አለ ማለት ነው። ስለዚህ አላህ ስብሓነ ወተዓላ ወተቁላህ አላህን ፍሩት ወዕለሙ እወቁ አለ አላህ ስብሓነ አናላህ መዐል ሙተቂን። አላህ ከማን ጋር ነው? ከሙተቆች ጋር ነው። ፈሪሃ አላህ ከሆኑ ሰዎች ጋር ነው። አላህን ከሚፈሩ ሰዎች ጋር ነው ይላል ማለት ነው። ሌላው ደግሞ ሌላው ትልቁ ደረጃና ማዕረጉ ምንድን ነው ከተባለ የዚህ ሰመራው ውጤቱ ምንድን ነው ከተባለ ለሙተቆች አላህ ሱብሓነሁ ወተዓላ ይወዳቸዋል። ሱብሓነላሂ ልዓዚም ማን ረበል ዓለሚን ይወዳቸዋል። ተመልከት ከማ ቃለ ተባረከ ወተዓላ በላ መን አውፋ ቢአህዲሂ ወተቃ ፈኢነላሃ ዩሒቡ ልሙተቂን። አላህ የሚወደው ማን ነው? አሴዎችን ነው? ወንጀለኞችን ነው? ኸማሮችን ነው? ማን ነው? ሰው ኢነላሀ ዩሒቡ ልሙተቂን፣ አላህን ሱብሓነሁ ወተዓላ የሚፈሩ ለአላህ ያደሩ የሆኑ ባሪያዎች፣ በአላህ ትእዛዝ የሚኖሩ የሆኑ ክልክላው የሚከለከል የሆኑ የአላህ ውድ ባሪያዎችን ይወዳቸዋል። አላህ ከወደደ ምን ትፈልጋለህ? የዓለም ህዝብ ሁሉ ቢጠላ ነገሩ የአላህ ውዴታ ያለው አላህ ህዝቦችንም እንዲወዱት ያደርጋል። ይሄ ሐዲስ አለ። ሶስተኛው ጥቅሙ ምንድን ነው? ጉፍራኑ ዱኑብ ወንጀሉ እንዲማር ያደርግለታል ማለት ነው። የሰው ልጅ ነውና ተቅዋ ያለው አንዳንዴ አያጠፋም ማለት አይደለም። ሁሌ መላኢካ ነው ማለት አይደለም። የሆነ ወንጀል ሲሰራ የሆነ ነገር ያኒ ሲያደርግ አላህ ስብሓነሁ ወተዓላ ከእንደገና የሆነ ነገር ሲምታታበት አላህ ስብሓነሁ ወተዓላ የሚለይበትን ሐቅን ከባጢል የሚለይበትን ብርሃን ይሰጠዋል። ቃለ ተባረከ ወተዓላ አላህ ስብሓነሁ ወተዓላ ምን ይላል በሱረት አልአንፋል ላይ? ያ አዩሃ ለዚነ አመኑ ኢን ተተቁላሃ የጅዐል ለኩም ፉርቃና ወዩከፍር ዐንኩም ሰይአቲኩም ወየግፊር ለኩም ዙኑበኩም ወላሁ ዙል ፈድል ልዐዚም። ተመልከት አላህ እናንተ ያመናችሁ ሰዎች አላህን ምትፈሩ ከሆናችሁ አላህ ስብሓነሁ ወተዓላ እውነት የምትለዩበትን ብርሃን ያደርግላችኋል። እውነትን ከውሸት የምትለዩበት የሆነ ብርሃን አላህ ስብሓነሁ ወተዓላ ያደርግላችኋል። ወዩከፍ
ويكفر عنكم سيئاتكم انذي ونجلاتون يمرلاتوال ويغفر لكم ونجلاتون يمرلاتوال ونجلاتون يابسلاتوال والله ذو الفضل العظيم الله يتلك يعني فضل بالا بيت نوسيل الله سبحانه وتعالى ياسكمتال ليلو دمو الله سبحانه وتعالى ለሙተቆች ከመይሰጣቸው ደረጃ ወይም ደግሞ ከመያገኙት ውጤት መካከለ አንዱ ምንድነው ማንኛውም ጽንቀት ማንኛውም ጥበት ካለ አላህ Subhanahu wa ta'ala ሙተቆችን መውጫ ቀዳዳ ያበጅላቸዋል ምንም አይነት ጽንቀት የሆነ ሙሲባ የሆነ ነገር ሲመጣ ወዲያውኑ ደግሞ የሚወጡበትንም ደግሞ አላህ Subhanahu wa ta'ala ያስቀምጥላቸዋል كما قال تبارك وتعالى ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب الله Subhanahu wa ta'ala የሚፈራ አላህ መውጫ ቀዳዳ ያበጅለታል ካላሰበውን ቦታ ይረዝቀዋል ርዝቆ ተበበ የሆነ ነገር ፈለገ አላህ ካላሰበበት ቦታ ያመጣው ኡነተኛ የሆነ ሙተቆነ ኡነተኛ ፈሪሃ አላህ ከሆነ አላህ የሚጠነቀቅ ከሆነ አላህ መላ ያደርግለታል ማለት ነው ሌላው يعني አምስተኛው ደግሞ ምንድነው يعني አላህ Subhanahu wa ta'ala ለመልካም ስራ ይወፍቀዋል ማለት ነው ወተቁ الله ويعلمكم الله والله بكل شيء عليم ስድስተኛው ደግሞ ምንድነው አላህ Subhanahu wa ta'ala ስራውን ይቀበለዋል لفتو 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 سويو يعني بزو سرع سرتو تقوى كاليلو الله هيكبلو الله تقوى كاليلو سوچ كونو ميكبل سويو قائم الليل نو صائم النهار نو ليلي كومال يلفال دعوة يدرقال ما شاء الله يتليا يو نقرو چه نقر قن الله نفرال الله كو ميكبلو كمتقو تبتانو يلا إنما يتقبل الله من المتقين الله انكمي فرو سوچ بتا اندم يكبل ياسكمتا المالتنو انا تاريا اهل السنة والجماعة شيخ الاسلام نتيميا اندسكمتو يعني سرا الله سبحانه وتعالى ميك ابلو كسوتش اندنو الله سبحانه وتعالى كفر سونو الال اندزيوم لا الله بلوت رتع درقو يسران سونو الله ميك ابلو يسون تزاز لغت امسو اندزيو الله سبحانه وتعالى يفر راهون يتتنك كسو الله سراون ييك ابلو باندان دبو تعالى እንኳን በተወሰኑ የሆኑ ወንጀሎች ቢኖሩበትም ማለት ነው አላህን የማይፈራ ከሆነ ግን አላህ ስራውን አይቀበለውም በሌላ አጋጣሚ አላህን Subhanahu wa ta'ala ታዛዥ ቢሆንም በዛ በሚሰራው ስራ አላህን እየፈራ አላህ Subhanahu wa ta'ala እንደሚቀበለው ያስቀምጣል ማለት ነው ስለዚህ ሌላው እና የመጨረሻው ኢንሻአላህ ያላህ Subhanahu wa ta'ala ወዳጅ ይሆናል አላህን የሚፈራ ሰው ያላህ ውድ የሆነ ወዳጅ ይሆናል ማለት ነው ያው ቀደም በተነገረው መሰረት አላ ኢነ አውሊያ الله لا خوف عليهم ولا هم يحزنون الذين امنوا وكانوا يتقون الذين امنونا اللهን የፈሩ ናቸው ሲል ያላህ ወልይ መሆን ማለት ደግሞ ትልቅ ደረጃና ማዕረግ መሆኑን እያንዳንዳችን ልናቅ ይገባናል እነዚህና የመሳሰሉ ብዙ ጥቅሞች አሉት ተቋ ስለዚህ አላህ Subhanahu wa ta'ala ሁሌ ልንፈራው ይገባል هو أهل التقوى وأهل المغفرة وصلى الله وسلم على نبينا محمد وعلى آله وصحبه وسلم يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون يا ايها الذين امنوا اتقوا الله حق تقاته ولا تموتن الا وانتم مسلمون